ሰላም ጤና ይስጥልን እንደናችሁ በዚህ ቪዲዮ ቱቶሪያል ይዤላችሁ የመጣሁት ማይክሮሶፍት ኤክሴል ፓወርፉል ፊቸርስ ወይም ያልታዩ አስገራሚና ጠቃሚ የማይክሮሶፍት ኤክሴል ባህሪያት በሚል ርዕስ ያዘጋጀሁትን ቪዲዮ ቱቶሪያል ነው የሚሆነው። ብዙዎቻችን እንደሚታወቀው ማይክሮሶፍት ኤክሴል የምንጠቀመው ለጽሁፍ ስራዎች፣ ለሰንጠረዥ ወይም ቴብሎችን ዲዛይን ለማድረግ እና አንዳንድ ቀለል ያሉ ካልኩሌሽኖችን ወይም ፎርሙላዎችን ለመከወን ነው የሚሆነው። ነገር ግን ይህ አፕሊኬሽን ማለትም ማይክሮሶፍት ኤክሴል ከዚህ ያለፉ እጅግ ገራሚና ጠቃሚ ስራዎችን የሚከውን አፕሊኬሽን ሶፍትዌር ነው። ከነዚህ መካከል ጥቂቶችን ለመጥቀስ ያክል ዳታቤዝ ዲዛይን ለማድረግ ወይም የመረጃ ቋትን ለመስራት፣ ለዴታ ኢንትሪ ወይም መረጃ ማስገቢያ ፎርም ዲዛይን ለማድረግ፣ ለዴታ አናሊሲስ ወይም ለመረጃ ትንተናና ለዴታ ፕሬዲክሽን ወይም ለመረጃ ትንበያነት የሚያገለግል ገራሚ አፕሊኬሽን ሶፍትዌር ነው ማለት ነው። እንደሚታወቀውም የዳታቤዝ ወይም የመረጃ ቋት ለመስራት የማይክሮሶፍት አክሰስ፣ የማይክሮሶፍት ኤስኪዩኤል ወይም ኦራክል አይነት የአፕሊኬሽኖች ችሎታ ያስፈልጋል። እንዲሁም ዴታ ኢንትሪ ፎርሙን ለመስራት እንደ C++፣ VB እና ጃቫ አይነት የፕሮግራሚንግ ችሎታ ይጠይቃል። ይህንን ሁለቱን ኮኔክት ማድረግ ደግሞ ሌላ ውስብስብ ሳይንስ ነው። እንዲሁም ያስገባነው መረጃ ለመተንተን የስታቲስቲካል ሶፍትዌሮች ችሎታ እንደ SPSS፣ ስታታ ና አር አይነት የስታቲስቲካል ሶፍትዌሮች ችሎታ ያስፈልጋል። ነገር ግን ማይክሮሶፍት ኤክሴልን በመጠቀም ያለምንም ፕሮግራሚንግ ችሎታና የስታቲስቲካል ሶፍትዌር ችሎታ በቀላሉና በጥቂት ደቂቃ የሚያምር የመረጃ ቋት ዲዛይን ማድረግ ይቻላል። እንዲሁም የሚያምር የዴታ ኢንትሪ ፎርም መስራት እንችላለን። ያስገባነውን መረጃ በቀላሉ መተንተን የሚያስችል መተግበሪያ ያለው ገራሚ አፕሊኬሽን ሶፍትዌር ነው ማይክሮሶፍት ኤክሴል። ስለዚህ ይህን አፕሊኬሽን በተለይም ለተመራማሪዎችና ለተመራቂ ተማሪዎች በጣም ሊጠቅም ይችላል እላለሁ። ምክንያቱም ለምርምር ስራ የሰበሰቡት መረጃ ወደ መረጃ ቋት ለማስገባት፣ ለመተንተን፣ የመረጃ ቋት የመስራት፣ የመረጃ ማስገቢያ ፎርም ዲዛይን የማድረግ እና የመረጃ መተንተኛ ላይ የነበረባቸውን ትልቅ ችግር እና ውጣ ውረድ ይህ አፕሊኬሽን የሚፈታ ስለሆነ እጅግ በጣም ጠቃሚ ነው ላለው። ስለዚህ ይህንን ቪዲዮ ቱቶሪያል ላይክ፣ ሰብስክራይብ በማድረግ እስከ መጨረሻው አብራችሁን ከቆያችሁ ለነዚህ ጥያቄዎችና መሰል ማብራሪያዎች የምታገኙበት ስለሆነ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋብዛለሁ። ስለዚህ የመረጃ ቋት ለመስራት ዋና ቬሪያብሎችን እዚህ ጋር ሊስት እናደርጋለን። ለምሳሌ አይዲ፣ ኤምፕሎይ ኔም፣ ሴክስ፣ ዲፓርትመንት፣ ሃውርስ ወርክድ፣ ግሮስ ሳላሪ፣ ፔንሽን፣ ታክስ እና ኔት ፔይ። እንግዲህ እነዚህ ቬሪያብሎች የኔ ዝም ብዬ ለምሳሌ ያዘጋጀኋቸው ናቸው። እናንተ ከራሳችሁ መጠይቅ ላይ ያሉትን ቬሪያብሎች ልታስቀምጡ ትችላላችሁ ማለት ነው። ከዛ በኋላ ሁለት ስራዎችን ነው እኔ መስራት የፈለኩ። አንደኛ ኤክሴል እንደሚታወቀው ካልኩሌሽን ይሰራል። ስለዚህ ካልኩሌሽን ፐርፎርም አድርጋለሁ። ከዛ ደግሞ የሰበሰቡት መረጃ በዚህ ዴታቤዝ መሰረት ማስገባት ነው የምፈልገው ማለት ነው። ስለዚህ እዚህ ጋር ሳምፕል ካልኩሌሽኖች አስቀምጣለሁ። ግሮስ ሳላሪ ካልኩሌት ለምሳሌ ለማድረግ ሃውርስ ታይምስ 15 ብር ነው ወይም ዶላር ቢባል ልክ በዚህ። ፔንሽን ደግሞ ግሮስ ሳላሪ ሲባዛ በ7% ቢባል ልክ በዚህ መንገድ። እንግዲህ ፎርሙላዎቹ እንደየንትኑ ሊለያዩ ይችላሉ። ታክስ ለምሳሌ ግሮስ ሳላሪ ሲባዛ በ15%። ኔት ፔይ ደግሞ ካልኩሌት ለማድረግ ግሮስ ሳላሪ ሲቀነስ አጠቃላይ ወጪዎች እንደ ፔንሽን ሲቀነስ ታክስ፣ እንዲህ ለምሳሌ ሌሎች ወጪዎች ካሉ ሊጠቃለሉ ይችላሉ። እንግዲህ እነዚህ ፎርሙላዎች ሊለያዩ ይችላሉ እንደየሁኔታው። ነገር ግን በዚህ ምሳሌ መሰረት እንደዚህ ካስቀመጥ ነው በኋላ እነዚህ በምናስገባው መረጃ መሰረት ካልኩሌት የሚሆኑ ናቸው። እንግዲህ አሁን ለማየት የሞከርነው ዴታቤዝ ወይም የመረጃ ቋት ዲዛይን አድርገናል ማለት ነው። ይህንን ወደ ቴብል ፎርማት ለመቀየር ከኪቦርዳችን ኮንትሮል+T እንጫናለን። ልክ እንደዚህ ስንጫን ሁሉንም ሴሌክት ያደርግልናል። አሁን እዚህ ጋር ማይ ቴብል ሀዝ ሄደር የሚለው ቲክ ካልሆነ ቲክ ማድረግ አለብን። ቲክ ከሆነ ደግሞ ቲክ አድርገን ኦኬ ብለን እናልፈዋለን። በዚህ መንገድ ቴብል ዲዛይን ማድረግ እንችላለን። እዚህ ውስጥ ገብተን ደግሞ የተለያዩ የቴብል ዲዛይኖችን ልንመርጥለት እንችላለን። ወይንም ማኑዋሊ ገብተን ይሄንን ጽፈን ከጨረስን በኋላ ቀጥታ ኢንሰርት ውስጥ እንገባና
ቴብል የሚላል እዚህ ጋር ክሊክ አድርገን በዚህ መንገድ ዲዛይን ማድረግ እንችላለን። እንግዲህ በተመቻቹ መንገድ አድርጉ። ከኪቦርዳችን ኮንትሮል ፕላስ ቲ ግን አጭር መንገድ ነው። በዚህ መንገድ ካደረግን በኋላ እዚህ ጋር የተለያየ ቴብል ዲዛይን መምረጥ ትችላላችሁ። ይህን ካደረግን በኋላ አሁን ወደ ፎርም ዲዛይኑ ነው የምንሄድ። የመረጃ ቋት የመስራቱን ወይም ዴታቤዝ ዲዛይን የማድረጉን ጨርሰናል። ኦኬ ስለዚህ ዴታ ኢንትሪ ፎርሙን ዲዛይን ለማድረግ ፋይልን የምንመጣው እዚህ ጋር ፋይል ላይ ክሊክ እናደርጋለን። ዘን ኦፕሽንስ የሚል እዚህ ላይ ክሊክ እናደርጋለን። ኦፕሽንስ ላይ ክሊክ ካደረግን በኋላ እዚህ ጋር ኤክሴል ኦፕሽንስ ዲያሎግ ቦክስ ውስጥ ገብተን ኩዊክ አክሰስ ቱልባር የሚለውን ክሊክ እናደርጋለን ወይም እንመርጣለን። ዘን ቹዝ ኮማንድ ፍሮም ከሚለው ሊስት ውስጥ ዝርዝር ውስጥ እዚህ ጋር ክሊክ አድርገን ኮማንድ ኖት ኢን ዘ ራይቦን የሚለውን ክሊክ እናደርጋለን። ከዚህ ውስጥ ካሉ ቱሎች ውስጥ ወደ ታች ድረግ በማድረግ ወደ ታች ስክሮል በማድረግ ፎርም የሚልን እንፈልጋለን። እዚህ ጋር ፎርምን መርጠውና አድ እዚህ ጋር አድን ክሊክ አደርጋለሁ። አሁን አድን ክሊክ ሳደርግ እዚህ ጋር ፎርም የሚለው መጥቷል። ዘን ኦኬ ብለን ነው የምንመጣ ማለት ነው። አሁን እዚህ ጋር ፎርም የሚል ቅድም ያልነበረ አዲስ የተጨመረ ቱል አለ። እሱን ክሊክ ሳደርገው አሁን አውቶማቲካሊ ቅድም ዲዛይን ያደረግነው ዳታቤዝ እዚህ ጋር ካለው ፎርም ጋር ምን ሆኑ ሊንክድ ሆኑ። ፎርሙም ዲዛይን ሆነ። ዳታቤዛችን እዚህ ጋር ያለው ሊንክድ መሆናቸው የምናረጋግጠው እዚህ ጋር ሺት1 ከዚህ ከፎርም ኔሙ ጋር አንድ አይነት ናቸው ማለት ነው። አሁን ሁለት ስራዎችን አውቶማቲካሊ ሰራም ማለት ነው። በአጭር ደቂቃ ውስጥ እንዳየነው አንድ ወይም ሁለት ደቂቃ ባልፈጀ ውስጥ ዴታቤዛችንን ዲዛይን አደረግን፣ ቬሪያብሎችን ሊስት አድርገን ከዛ በኋላ ደግሞ የመረጃ ማስገቢያ ፎርሙን እንዲህ በሚያምር ሁኔታ በአጭር ጊዜ ውስጥ በተቀላጠፈ ሁኔታ ዲዛይን ማድረግ ይችላል ማለት ነው። እንግዲህ አሁን እስኪ መረጃ እያስገባን በቀጥታ ሲገባ መረጃው ወደዚህ እናያለን ማለት ነው። ለምሳሌ እስኪ አይዲ አንድ የሆነ የኤምፕሎይ ኔም አበበ፣ ሴክስ ሜል፣ ዲፓርትመንት ኮምፒውተር ሳይንስ፣ ሃወርስ ወርክድ 3089 ሰዓት። ኦኬ እንግዲህ እዚህ ታች ያሉት 00 ነው የሚለው ምንድነው ካልኩሌሽን ስለሆኑ በተቀመጠው ካልኩሌሽን መሰረት ነው የሚሰሩ እንጂ የምናስገባቸው መረጃዎች አይደሉም። ካልኩሌሽን ቅድም አስቀምጫለሁ፣ በዛ መሰረት ነው ፐርፎርም የሚሆነው። እንግዲህ እናንተም የራሳችሁን የሆነ መረጃ ወይም ካልኩሌሽን ካላችሁ በዚህ መንገድ ልታስቀምጡ ትችላላችሁ። እንግዲህ እንዲህ መረጃችንን እዚህ ጋር አስገብተን ከጨረስን በኋላ ወደ ዳታቤዙ እንዲሄድ ከኪቦርዳችን ኒውን ኢንተር ልንጫን እንችላለን፣ ወይም እዚህ ጋር መጣን ኒው ልንጫን እንችላለን። እስኪ ከኪቦርድ ኢንተር ልበለው። አዎ አሁን የጻፍነው መረጃ ቀጥታ ወደ ዳታቤዛችን ገብቷል። ካልኩሌሽኑም በዚህ በመንገድ ተሰርቷል ማለት ነው። እስኪ ሁለተኛ ሌላ መረጃ እናስገባ። ሄለን ሴክስ ፊሜል፣ ነርሲንግ ዲፓርትመንት ነርሲንግ፣ ሃውስ ወርክድ 3750። እስኪ አሁን ደግሞ ኒው ክሊክ ላድርግ። በዚህ መንገድ አሁን ሁለተኛው ሪከርድ ተጨምሯል ወደ ዳታቤዙ ማለት ነው። ሌላም ሶስተኛና አራተኛ ሪከርድ ቢኖረን ዳንኤል ሜል ዲፓርትመንት አካውንቲንግ ሃውስ ወርክድ 2600 ልክ በዚህ መንገድ አስገብተን አሁንም ኒው ስል ልክ መረጃችን እንደዚህ አድ ይሆናል። አራተኛም ሪከርድ ካለን ተጨማሪ what sex female department accounting hours worked 3600 አሁንም ኒው ክሊክ ባደርግ በዚህ መንገድ መጨመር የምንፈልገውን ያክል መረጃ ወደ መረጃ ቋታችን ልናስገባ እንችላለን ማለት ነው። እንግዲህ የነበረንን መረጃ ማየት ስንፈልግም እዚህ ጋር ፋይንድ ኔክስት ፋይንድ ፕሪቪየስ በማለት አሁን አራተኛው ሪከርድ ከዛም ቀጥዬ ማየት ፈልግ ፋይንድ ፕሪቪየስ እያል ነው በየርን ቁጥር ወደ ኋላ ያሉትን ወደፊት ደግሞ መሄድ ስንፈልግ ፋይንድ ኔክስት እያል የምንፈልገውን ሪከርድ ማግኘት እንችላለን ማለት ነው። እንግዲህ በተለያዩ ክራይቴሪያዎችም ማየት ስንፈልግ ለምሳሌ ክራይቴሪያ ክሊክ በማድረግ በተለያዩ ክራይቴሪያዎች ለምሳሌ ኔት ፔዩ ከዚህ በላይ የሆነ ከዚህ በታች የሆነ ብንል ለምሳሌ አሁን ግሮስ ሳላሪያቸው ወይም ኔት ፔያቸው ከ40 ሺህ በላይ የሆኑ ከ40 ሺህ በላይ የሆኑ ብል ግሬተር ዛን 40 ሺህ ብል አሁን እነማን ይመጣሉ? ይሄኛውና ይሄኛው ሪከርድ ልናገኝ እንችላለን ፕሮባብሊ ማለት ነው። ግሬተር ዛን ብዬ ኢንተር ብለው አሁን የመጀመሪያው አራተኛው ምንድነው ማለት ነው
ከ40,000 በላይ ነው ማለት ነው። አሁን ብንለው ይሄን ያሳየናል። እንግዲህ በዚህ መንገድ የምንፈልገው ክራይቴሪያ በመጠቀም የምንፈልገው መረጃ ፊልተር ማድረግ እንችላለን ማለት ነው። ፊልተር አድርገን ማየት አሁን ብዙ ሪከርዶች ቢኖሩን የምንፈልገውን ሪከርድ ብቻ በተወሰነ ክራይቴሪያ ፊልተር ማድረግ የሚያስችል ዘዴ ነው ማለት ነው። እንዲሁ የማያስፈልግ መረጃው ነው ከተገኘ ይሄ ለምሳሌ ወይም ችግር ካለበት ዲሊት ማድረግ ቢያስፈልገን እዚህ ጋር ዲሊት በተንን በመጠቀም ልናጠፋው እንችላለን ማለት ነው። ፐርማነንትሊ ዲሊት ይሆናል የሚለኝ ኦኬ ስለው አራተኛው ሪከርድ ያው ፐርማነንትሊ ዲሊት ሆኗል ማለት ነው። ፐርማነንትሊ ዲሊት ልናደርገው እንችላለን። ይሄንኛውን ሪከርድ ለምሳሌ ሄለን ሴክስ ላይ ለማስተካከል ብዬ ወይም ተሳስቼ ሜል ብለው ኖ ሜልማ አይደለም ወደ ድሮ መልስልኝ ብንለው ሪስቶር ልንለው እንችላለን ማለት ነው። ይሄኛው ዲሊት ፐርማነንትሊ የሚያጠፋው ሪስቶር ስንለው ደግሞ የተሳሳትነው ነገር ለመመለስ የምንጠቀምበት ነው። አሁን ሪስቶር ስለው ወደ ፊሜል መለሰልኝ ማለት ነው። ተሳስተን አሁን እዚህ ጋር የሆነ ነገር ወይም ሜል ብንለው ጀስት ይሄን ሪስቶር ማድረግ እንችላለን ማለት ነው። ስንጨርስ ክሎዝ ነው የምናደርግ ማለት ነው። በሚገርም ሁኔታ በጣም ባጭር ደቂቃ ውስጥ ባጭር ወይም በአንድ ደቂቃ ውስጥ ማለት ይቻላል ባጭር ደቂቃ ውስጥ ዳታቤዝ ዲዛይን አደረግን፣ ፎርም ዲዛይን አደረግን፣ እሱ ሊንክ አደረግን፣ መረጃ አስገባን። በጣም የሚገርም አፕሊኬሽን ነው ማለት ነው ማይክሮሶፍት ኤክሴል። በሚቀጥለው ደግሞ እንዴት አናሊሲስ እንሰራለን፣ እንዴት ዴታ ፕሬዲክሽን እንሰራለን የሚለውን ለማየት ባካችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉና የሚቀጥሉትን ቪዲዮ ቱቶሪያሎች ተከታተሉኝ። አመሰግናለሁ።